ሰላም ጤና ይስጥልን የተወደዳችሁ የምናዲስ ቤተሰቦች እንደምን አላችሁ? አዳዲስና ያልተሰሙ መረጃዎችን አዘጋጅተን ይዘንላችሁ ቀርበናል። በመረጃዎቻችን ህዋት በኢትዮጵያ ላይ ስለወሰደው አስገራሚ እርምጃ እንግራችኋለን። እርምጃው ኢትዮጵያ ሚሊዮን ስም ለማጥፋት ያለመ ነው ተብሏል። በርካቶችን ቢያስደነግጥም ህዋት የሚጠበቅ ነው ተብሏል። ዲዮም ጀነራል ጻድቃን በዋት ማክራዊ ኮሚቴ ስብሰባ ላይ ስላደረጉት አንድ የጸጸት ንግግር እንግራችኋለን። ከዚህ በተጨማሪ መቀሌ ስላረፈው ግዙፍ ያንቶኖቭ አውሮፕላን ስላረገፈው ነገርም ከመቀሌ ተሰማ መረጃ ይዘናል። ቅዱ አንዳርጋቸውና ሌሎችንም ከስልጣን ለማንሳት እንቅስቃሴዎች ስለመኖራቸው የሚያሳይ አንድ ጥብቅ መረጃም ይዘናል። በዝርዝር እናደርሳችኋለን። ከዚህ በተጨማሪ ዛሬ ለሊት አምነስቲ የዋትን ጉድ ለዓለም ዘርግፎታል። ያልተሰሙ ሌሎች መረጃዎችም አሉን። በየለቱ የምናሰናዳቸው ልዩ ትንታኔዎችና ሰበር መረጃዎች እንደተለቀቁ እንዲደርሷችሁ ቪዲዮውን ላይክ፣ ቻናሉን ሰብስክራይብ ያድርጉ። አዲሶችነን እስከ ፍጻሜው ድረስ አብራችሁን ቆዩ። ለመጀመሪያው መረጃችን ስንወስዳችሁ በመቀሌ በለሊት ግዙፍ አንቶኖቭ አውሮፕላኖች እንደሚያርፉ ተነገረ። እነዚህ ግዙፍ አንቶኖቭ አውሮፕላኖች የእርዳታ ቁስ የጫኑ ናቸው ቢባልም በርካቶች ግን እየተጠራጠሩ ነው። ማታ በመቀሌ አየር ማረፊያ በተደጋጋሚ ትልልቅ አንቶኖቭ አውሮፕላኖች እንደሚያርፉ መረጃዎች ያመለክታሉ። እነዚህ አንቶኖቭ አውሮፕላኖች ከመንግስት እይታ ወይንም ዕውቅና ውጪ ናቸው ተብሎ አይታሰብም። ነገር ግን ከመቀሌ የሚሰሙት መረጃዎች እነዚህን አንቶኖቭ አውሮፕላኖች መቀሌ ላይ እያረገፉት የሚገኙት የእርዳታ ሀል ብቻ እንደሆነ ነው። ከዚህ ቀደም በሌሎች ሀገሮች ከሆነው በመነሳት የዓለም የምግብ ድርጅት ጭምር በእርዳታ ስም የጦር መሳሪያዎችን ለአማጽያን ሲያደርስ እንደነበር የሚያመለክቱ መረጃዎች አሉ። አሁንም ተቋማቱ ለዋት እያስታጠቁት ላለመሆኑ የሚያረጋግጥ ምንም አይነት መረጃ የለም። ህዋት ለወራት በየትኛውም ኮሪደር ከውጭ ሳይገናኝ ነዳጅ አላለቀበትም፣ ተተኳሽ አላጣም። አሁንም ኃይሉን እንደገና እያደራጀና እየተዋጋ ነው። የዚህ ምንጩ እነዚህ በሌሊት የሚደረጉት የአውሮፕላን በረራዎች ሊሆኑ ይችላሉና መንግስት እያንዳንዷን ነገር አስፈትሾ ቢያሳልፍ መልካም ነው እየተባለ ነው። ህዋት በአሁኑ ሰዓት ቀረኝ የሚለው ወልቃይትና ከፊል ራያን ለመያዝ እንደሆነ ተነግሯል። ይሁን እንጂ በወልቃይት በኩል ሙከራ ማድረግ የማይታሰብ ሆኖባቸዋል። ወልቃይት ያለው የኢትዮጵያ ኃይል እጅግ እየተደራጀና አንድ ስንዝር እንኳን የማያስኬድ እንደሆነ ይነገራል። ህዋት አሁንም ሌት ተቀን ኢትዮጵያን ለማፍረስ እየሰራ ቢሆንም ደፍሮ ግን በወልቃይት በኩል ውጊያ መክፈት አልቻለም። ጀነራል ጻድቃን ከሰሞኑ በህዋት ማዕከላዊ ኮሚቴ ዘንድ በነበረው ስብሰባ ላይ ወልቃይት የመጀመሪያ ዓላማችን መሆን ነበረባት ሲል ተናግረዋል። ጀነራል ጻድቃን የወልቃይትን መንገድ ብቻ እናስከፍት ስል አልሰማ ብላችሁኝ ሸዋሮቤት ድረስ በመሄድ ልጆቻችንን አስፈጅተን ተመለስን ሲል በጸጸት ተናግረዋል። ህዋት ከዚህም የከፋ ጥፋት ሊያደርስ የሚችልበትን አቋም እየገነባ ነው። መንግስት በበኩሉ ሁሉንም በዝምታ እየተመለከተ ይመስላል። በአፋር የሚደረገው ጦርነትም ቀጥሎ ለበርካታ ጊዜያት ከባድ ፍልሚያ ሲያደርግባት የቆየችው በርሃሌ ከተማ በህዋት እጅ ገብታለችም። ህዋት በወረራ በያዛቸው በራያና በአፋር ትይዩ ያሉ አካባቢዎችን ዋና የማዘዣ ጣቢያ ለማድረግ በስራ ላይ እንደሆነ መረጃዎች ያመለክታሉ። ብርሃሌን ከተቆጣጠሩ በኋላ አፍዴራንና ብርሃሌን የሚያገናኛቸውን መንገድ ለመቁረጥ እየታገሉ ይገኛሉ። የአፋር ኃይሎችም እየተዋደቁ ነው። ከዚሁ ጋር ወደሚያያዘው መረጃችን ስንወስዳችሁ ህዋት መጽሐፍ ቅዱስ ውስጥ ያለውን የኢትዮጵያ ስም ትግራይ ተብሎ እንዲቀየር መወሰኑ ተነገረም። ትግራይ ማለት ኢትዮጵያ ናት ብሎ በእብሪት የሚያስበው ህዋት በመጽሐፍ ቅዱስ ላይ ኢትዮጵያ የሚለው ስም ወደ ትግራይ እንዲለወጥ እያሰራ ነው ተብሏል። ትግራይ ከሞላ ጎደል ሀገር መሆኗ የታወቀ ይመስላል። መጽሐፍ ቅዱስ እንደሚታወቀው ኢትዮጵያን ከአርባ ጊዜ በላይ ስሟን የሚጠራው ሲሆን መልክዓ ምድራዊ አቀማመጧንም በዝርዝር ይናገራል። ከዚህም ውስጥ በጊዮን ወይም በአባይ የተከበበች ምድር እንደሆነች ኦሪት ዘፍጥረት ላይ ይጠቅሳል። እንግሊዘኛውም በዕብራይስጡም ሆነ በየትኛውም መጽሐፍ ቅዱስ ኢትዮጵያ ተብሎ የተቀመጠውን ስም ትግራይ በማለት ለውጦታል። እንደሚታወቀው በህዋት እምነት ኢትዮጵያ ካለ ትግራይ የመቶ ሃምሳ ዓመት ታሪክ ያላት አድርጎ ነው የሚያስበው። የአክሱም ስልጣኔም የትግራይ እንጂ የኢትዮጵያውያን አይደለም ብሎ ያምናል። ይህ የህዋት ሰዎች ከብሬት በስተቀር እውቀት በደረሰበት ደርሰው እንደሚያውቁ የሚያሳይ ነው ተብሏል። በመጽሐፍ ቅዱስ ውስጥ የተጠቀሰችው ኢትዮጵያ ትግራይ ሳትሆን በሰሜን እስከ ግብጽ ድንበር፣ በደቡብ እስከ ኬንያ፣ በምስራቅ እስከ ሶማሊያ በርበራ፣ በምዕራብ እስከ ሜሮይ ሱዳን ድረስ የተንሰራፋች እንደነበረ ነው። የአክሱም ስልጣኔም ቢሆን እስከ አጼ ኃይለሥላሴ ዘመነ መንግስት ለዘለቀው የሶሎሞናዊ ስርወ መንግስት ውጤት እንጂ የትግራይ ብቻ አይደለም። ታሪክ ማጥፋት፣ ማግበስበስና የኔ ማለት የሚወደው ህዋት የአክሱም ስልጣኔ ባለቤት የትግራይ ህዝብ ብቻ ነው
ኢትዮጵያ ካለ ትግራይ አትኖርም በሚል እብሪት እጅግ እኩይ ተግባር እየፈጸመ ነው። መጽሐፍ ቅዱስ ውስጥ ያለውን ኢትዮጵያ የሚል ቃል ትግራይ ወደሚል ከመቀየር ባለፈ አሁን ባዋቀረው ቤተ ክህነት በኩል በግዕዝ እንዳይቀደስና ሁሉም በትግርኛ እንዲሆን አዟል። እስካላማጣ ድረስ የነበሩትን ቤተ ክርስቲያናት በሙሉ አገልጋዮችን በአዲስ ለውጧል። ትግራይ ራሷን እንደ ሀገር ከቆጠረች ውላ አድራለች። ምናልባትም ከዚህ በኋላ የሚመጣውን ነገር የፌደራል መንግስቱ የሚወስነው ይሆናል። ህወሓት ራሱን እንደ ሀገር በመቁጠር ሰራዊቱን ምዕራብ፣ ምስራቅ፣ ሰሜንና ደቡብ ዝ በማለት በ50 አርሚ እንዳዋቀረ ተነግሯል። ወደ ሌላኛው መረጃችን ስንወስዳችሁ የሥራና ክህሎት ሚኒስትር ሥራ ስምሪትና ገበያ ዘርፍ ሚኒስትር ዴታ አቶ ንጉሱ ጥላሁንና አቶ ገዱ አንዳርጋቸው ከስልጣን ሳይወርዱ እንዳልቀረ ጋዜጠኛ አዩዛ በሻ ዘግቧል። እንደሚታወቀው በብልጽግና ማዕከላዊ ኮሚቴ አባል አቶ ጸጋ አራጌ ወጣው መረጃ ትርምስ ፈጥሯል። አቶ ጸጋ አራጌ ተዘርፏል ባሉት ገንዘብ ላይ አቶ ገዱ አንዳርጋቸውን ጨምሮ አቶ ዮሐንስ ቦያለውና ሌሎችም የሌሉበት ሲሆን ሌሎች በርከት ያሉ አመራሮች ግን ስማቸው ተዘርዝሮ እንደነበረ ይታወቃል። ምናልባትም ከስልጣን የሚነሱ ከሆነ በዚህ ምክንያት በተፈጠረ አለመግባባት ሊሆን እንደሚችል ይገመታል። አቶ ገዱ አንዳርጋቸውና አቶ ዮሐንስ ቦያለው ከአቶ ጸጋ አራጌ ጋር መሆናቸውን መረጃዎች ያመለክታሉ። እስካሁን ድረስ አቶ ገዱ አንዳርጋቸውና አቶ ንጉሱ ጥላሁን ስልጣን መቀየራቸውን ወይንም ደግሞ መልቀቃቸውን የሚያመለክት ከመንግስት የወጣ መረጃ የለም። አቶ ገዱ አንዳርጋቸው በዓለም አቀፍ ጸጥታ ጉዳዮች የጠቅላይ ሚኒስትሩ አማካሪ ሲሆኑ አቶ ንጉሱ ጥላሁን ደግሞ የሥራና ክህሎት ሚኒስትር ዴታ ናቸው። አምነስቲ የህወሓት ኃይሎች በአማራ ክልል ለመናገር የሚዘገንን ወንጀል ፈጽመዋል ሲል አስታወቀም። አስገድዶ መድፈር፣ ዝርፊያና የጅምላ ግድያ ከፈጸማቸው ከባባድ ወንጀሎች ቀዳሚዎቹ ናቸው ያለው አምነስቲም ዛሬ ሌሊት ይፋ ባደረገው ሪፖርቱ የህዝብና የመንግስትን ንብረት ዘርፈዋል፣ ከ14 ዓመት በታች የሆኑ ህፃናትን ጨምሮ በርካታ ሴቶችን ደፍረዋል፣ በርካታ ንጹሃንን አፍነው በመውሰድም ጨፍጭፈዋል ብለዋል። በዞብል የአማራ ሚኒሻዎች ከባድ ጥቃት ፈጽመው ሽንፈት ካደረሱባቸው በኋላ የህወሓት ኃይሎች በበቀል ወደ ቆቦ ከተማ በመግባት ምንም ያልታጠቁትን ንጹሃን ሰብስበው እንደረሸኑም አምነስቲ ባወጣው ሪፖርቱ አጋልጧል። አምነስቲ 27 የአይን ምስክሮችን ያነጋገረ ሲሆን 10 ደግሞ ጭፍጨፋውን ሲፈጽም በቦታው ላይ የነበሩ ሰዎችን ቃል ተቀብሏል። አምነስቲ ያነጋገራቸው አንድ ግለሰብ ብዙዎች ጭንቅላታቸውን በጥይት እየተመቱ የተገደሉ ሲሆን እንዲሁም እጃቸው የፍጥኝ ታስሮ ደረታቸውንና ጀርባቸውን በጥይት እየተመቱ የተገደሉ እንዳለው ተናግረዋል። ሳተላይት መረጃዎችን ጭምር ዋቢ ያደረገው የአምነስቲ ሪፖርት እጅግ ጭካኔ የተሞላባቸው በርካታ ወንጀሎች በህወሓት ኃይሎች እንደተፈጸሙ አረጋግጫለሁ ብሏል። ሩሲያን ወደሚመለከተው መረጃችን ስንወስዳችሁ ሩሲያ በጃፓን ባህር የባህር ኃይሏን ካሰማራች በኋላ አሁን ማምሻውን ሜዲትራኒያን ላይ አዲስ እንቅስቃሴ ጀምራለች። እንቅስቃሴዋ ግራውንም ቀኙንም ግራ አጋብቷል። ሩሲያ ወደ ሶሪያ ቤዟ የረቀቀ የባህርና የአየር ኃይል ንስሮቿን በግዙፍ ቁጥር አንቀሳቅሳ የጦር ልምምድን ሜዲትራኒያን ላይ ጀምራለች። የሩሲያ መከላከያ ሚኒስትር ሰርጌይ ሾንጋይ እዚያ ናቸው። ጃፓን ባህር ላይ ግዙፍ የተራቀቁ የጦር መርከቦቿን አሰልፋ ጃፓንን ጫጫታና እንቅልፍ የሚነሳ ስጋት ላይ ከጣለች ግን ስንት ደቂቃዎች ነበር ያለፉትም። ይህ የፑቲን እንቅስቃሴ ግራ ያጋባውን ዓለም እንደገናም ፍርሃት ውስጥ ከቶታል። ከዩክሬን ድንበር ልምምዳቸውን የጨረሱትን ማንቀሳቀሷን ስትናገር የሰማችው አሜሪካ ማምሻውን በውጭዋ በኩል እንዲህ ብላለችም፣ አይመስለንም፣ ማረጋገጫ እስካሁን የለንም፣ ፌስቡክ ከተለጠፈው ፎቶ በቀርም፣ ከሆነ ግን ይሁን አስቲ ብላለችም። አበቃን። መልካም ጊዜን ተመኘን። ኢትዮጵያ ለዘላለም ትኖር።